በስማብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ገድለ ገብረ መንፈስ ቅዱስ ዘወርሃ ታኅሳስ። ባብ በወልድ በመንፈስ ቅዱስ ስም አምነን በታኅሳስ ወር የሚነበብ ያቡነ ገብረ መንፈስ ቅዱስ ገድል ይህ ነው። ገድለኛና አገልጋይ የሚሆን ያቡነ ገብረ መንፈስ ቅዱስን ገድል በእግዚአብሔር ረዳትነት እንጀምራለን። የገዳም ኮከብ ስም አጠራሩ እርግናው ያማረ ብፁዕ ቅዱስ ደጋቡነ ገብረ መንፈስ ቅዱስ ከግብጽ ደቡብ ቆላው ሀገር ከንሂሳ ሀገር የተገኘ ገዳማዊ ነው። ከገዳምም 300 ዓመት ኖረ። ከዚያም ወጥቶ የኢትዮጵያን ገዳም አዞረ። በዝቋላና በመድረ ከብት 562 ዓመት ኖረ። ልብስ ሳይለብስ ራቁቱን ሆኖ ውሃ ሳይጠጣ እህል ሳይበላ ኖረ። በዚህ ዓለም እንደ መላእክት እንጂ እንደ ሰው ሆኖ አልኖረ። ተጋድሎን መጋቢት 5 ቀን በጴጥሮስና በጳውሎስ ባል በዕለተ እሁድ ፈጸመ። እግዚአብሔር በርሱ ጸሎት የጥምቀት ልጆች ሁላችን ይማረን ለዘላለም አሜን። የዚህ ያቡነ ገብረ መንፈስ ቅዱስ አባትና እናቱ ከደጋግ ምእመናኖች ሰዎች ወገን ነበሩ። የአባቱ ስም ስምዖን የእናቱ ስም አክሌሲያ ይባላል። ከነገደ ብንያም ነው። አባትና እናቱ በእግዚአብሔር ፊት ደጋግ ነበሩ። እናቱ ልጅ ሳትወልድ 30 ዓመት መካን ሆና ኖረች። አክሌሲያ ልጅ ባለማግኘቷ ታለክስ ነበር። ከሰባት ቀን በቀር በግብረ ሥጋ አልተገናኙም። ከዕለታት በአንድ ቀን አክሌሲያ ከቤተ ክርስቲያን ገብታ የሥላሴ ስዕል ካለበት ቆመችና አቤቱ ጌታዬ ፈቃድህን የሚያደርግ አንተን የሚያገለግል ንጽሕናን የሚወድ ለሰው ቤዛ የሚሆን ልጅ ስጠኝ እያለች ጸለየች። ያን ጊዜ የአብ ወልድ መንፈስ ቅዱስ ስዕል ራሳቸውን ዘንበል አድርገው በአንድ ቃል ተናገሩ። ሥልጣኑ በሰማይና በምድር ከፍ ያለ ክብሩ ከሚካኤልና ከገብርኤል ክህነቱ ከአቤልና ከመልከጸዴቅ የሚበልጥ ከኤልያስና ከዮሐንስ የሚበልጥ ልጅ ተቀበይ አሏት። ንጽሕናውና ክብሩ ከነቢያት ይበልጣል። ቤዛ የሚሆንም ላንቺ ብቻ አይደለም ለሰው ሁሉ ነው እንጂም። ያን ጊዜ አንዱ ዘሎ ፊቷን በእጁ ባረካት። በሰላም ግቢ አላት። ወደ ቤቷ ገባች። በበነጋው ከደጇ ሳለች በዚያች አገር የሚኖር ቄስ መስሎ መንፈስ ቅዱስ ጎበኛት። ሰላምታ ይገባሻል አላት። ከእግዚአብሔር ፊት የደረሰ ጩኸትሽና ልቅሶሽ ምንድን ነው አላት። አክሌሲያ በሥራው ሁሉ በፈጣሪዬ ደስ ይለኛል፣ ነገር ግን አንድ ልጅ ስለሌለኝ አለቅሳለሁ አለችው። መንፈስ ቅዱስ ተነስቶ ከፊቷ ቆመ። በሕዋሳቶቹ አፋለባት። ከዚህ በኋላ ከእርሷ ተሰወረም። በዚያች ዕለት አክሌሲያ መጋቢት 29 ቀን ጸንሳ ታኅሳስ 29 ቀን ወለደች። በዚያችም ዕለት መልአኩ ገብርኤል መጥቶ አክሌሲያን ይህ ልጅሽ ገብረ መንፈስ ቅዱስ ይባላል አላት። ከዚህ በኋላ መልአኩ ተሰወራት። በዚያም ሰዓት ሕፃኑ ከእናቱ ማኅፀን ወርዶ ለአብ ለወልድ ለመንፈስ ቅዱስ ሦስት ጊዜ ሰገደም። ዳግመኛም ከጨለማ ወደ ብርሃን ላወጣኸኝ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን አለም። ይህን ከተናገረ በኋላ እናቱ አላቀፈችውም፣ ቆሞ ነበር እንጂ። የእናቱንም ጡት አልጠባም፣ ልብስም አልለበሰም፣ አላፊውንም ዓለም አላወቀም። ያን ጊዜ የነበሩ ሰዎችና እናቱም አደነቁም። ከሦስት ዓመት በኋላ እግዚአብሔር መልአኩ ገብርኤልን አዘዘው፣ ከስምዖን ቤት ሂድና ሕፃኑን ከእናቱ ክንድ አንስተህ ብዙ መነኮሳት ወዳሉበት ገዳም ውሰደው። ከደጃፋቸው አስቀምጠው አበምኔቱንም ሕፃኑን ከበሩ አንስተህ ከቤት ውሰደው በለው አለውም። ወደዚህ ዓለም እስክመጣ በመላእክት እጅ እየተመገበች 12 ዓመት በቤተ መቅደስ እንዳደገች እንደ እናቴ እንደ ማርያም ከእርሷም ሰው ሆንኩ። በዓለም ካሉ ሴቶች ሁሉ እርሷን ወድጃለሁና እርሱንም ወደድኩት። ንጹሕ የመንፈስ ቅዱስ ማደሪያ አድርጌ ፈጥሬዋለሁና ምግቡንና መጠጡን ከሰማይ የተገኘ እንጂ ከምድር የተገኘ አይደለም። የእግዚአብሔር መልአክም ሕፃኑ ወዳለበት ወርዶ ሕፃኑን ከእናቱ ክንድ ወስዶ ሴት ልጇን እንደምታቀፍ በክንፍ አቀፈው። ከዚያ የነበሩ ሰዎችም የእግዚአብሔር መልአክ ሕፃኑን በክንፉ አቅፎ ሲስመው ባዩ ጊዜ ደነገጡ።
እስከ ሰባቱ ሰማያትም አውጥቶ ወደ እግዚአብሔር አቀረበው። እግዚአብሔርም ሕፃኑን ባረከው። እግዚአብሔር መልአኩን እንዲህ አለው፣ ወደ እናቴ ወደ ማርያም ወሰደውና ትሳመው፣ ትባርከው፣ እኔን እንደ ሳመች። ዳግመኛም የቀደሙ አባቶች አዳም፣ አብርሃም፣ ይስሐቅ፣ ያዕቆብ ወዳሉበት፣ ነቢያት፣ ሐዋርያትና ሰማዕታት ሁሉ ወዳሉበት ውሰደውና ይባርኩት። ዳግመኛም ሄሮድስ በእኔ ምክንያት የገደላቸው ሕፃናት ወዳሉበት ውሰደው። በመጨረሻው ሰዓት ከእኔ ጋር እንዲነግሥ ያውቁ ዘንድ ሁላቸውም ከእርሱ በታች ይሆናሉ። ዳግመኛም ወደ እኔ አምጠዋለው። ያን ጊዜም መልአክ ወደ እመቤታችን ወሰደውና ሳመችው፣ ባረከችው። ዳግመኛም ወደ ቅዱሳን ሁሉ ወሰደውና ሰላም አሉት። መልሶ ወደ እግዚአብሔር አቀረበው። መድህን ጌታም እንዲህ አለው፣ ሕፃን ገብረ መንፈስ ቅዱስ ሆይ በመንግሥቴ ከእኔ ጋር ትነግሣለህና ደስ ይበል፣ በርታ፣ የሚደርስብን ሁሉ ታገስ። ብዙ ነፍሳት በአንተ ምክንያት ይድናሉ፣ ሰላሜ ካንተ ጋር ይሆናል አለው። ከዚህ በኋላ መልአኩ ወስዶ አባ ዘመደ ብርሃን ወዳለበት አወረደው፣ ከመግቢያው በር ላይም አስቀመጠው። መልአኩም አባ ዘመደ ብርሃን ወዳለበት ገብቶ እግዚአብሔር እንዳዘዘው ሁሉን ነገረው። መልአኩም ከእርሱ ከሄደ በኋላ አባ ዘመደ ብርሃን ወዲያውኑ ተነስቶ ነገር እውነት እንደሆነ ያውቅ ዘንድ ፈጥኖ ወጣም። መልአኩም እንደነገረው ሕፃኑ ደጃፍ ተቀምጦ ፈገግታን ተመልቶ አገኘው። እጅግ ደስ ብሎትም ለእግዚአብሔር ሰገደም። ሕፃኑንም አንስቶ ስሞ ታቅፎ ወደ ቤቱ አገባው። በፍቅር በሥነ ሥርዓት አሳደገው። መዝሙረ ዳዊትን፣ ቤተ ክርስቲያን የምትቀበላቸውን መጻሕፍት ሁሉ አስተማረው። ትምህርቱንም በጨረሰ ጊዜ ማዕረገ ድቁና ይሰጠው ዘንድ አብርሃም ወደሚባል ጳጳስ ወሰደው። ጳጳሱም እጅግ ደስ አለውና ባረከው፣ ማዕረገ ዲቁናም ሾመው። እንደ ቀዳሜ ሰማዕት እስጢፋኖስም ጸጋንና ሞገስን የተመላ ሆነም። ከዚህ በኋላ ደስ እያለ ወደ አገሩ ተመለሰ። ሥራው የተከናወነለት ያንን ቅዱስ አይቶአልናም። የእግዚአብሔርን ሕግ ሁሉ ፈጸመም። ሕፃኑም አደገም፣ በመንፈስ ቅዱስ ኃይልም ጠነከረም። በእግዚአብሔር ፊት ጸጋን ጥበብን የተመላ ሆነም። ከዚህ በኋላ እንደ እንጦን ሳስኬማን ሰጠው። ወገቡን በሰቅና በቅናት ታጠቀም። አባ ዘመደ ብርሃንም የአንደበቱን ቅልጥፍና የነገሩን ማማር በተመለከተ ጊዜ ይደነቅ ነበር። ስውር ጸጋ አድሮበት ያይ ነበርናም። ከጥቂት ቀን በኋላ ቄስ ሆነም። በጾም በጸሎት ብዙ ተጠምዶ ተወስኖ ኖረም። መድኃኒታችን በወንጌል ሰውነቱን ሊያድናት የሚወድ ይጣላት፣ ስለ እኔ ሰውነቱን የጣላት ያገኛታል ያለውንም ቃል አሰበም። በእግዚአብሔር ዘንድ በአጣን የሚፈረድ ቅጣት ለጻድቃን የሚሰጥ ዋጋም እንዳለ በተረዳ ጊዜም ከሰው ወገን ተለይቶ በገዳም ብቻውን ኖረም። እንደ ሐዋርያትም የታምራትና የፈውስ ሀብት ተሰጠው። ስለዚህም አጋንንትን ሲያወጣ ድውያንን ሲፈውስ ኖረም። ለምጻሞችንም በቃሉ ያነጻ ነበር። አጋንንት ያደሩባቸውም በጸሎቱ ያመኑትም ከደዌያቸው ይፈወሱ ነበር። ከሐዋርያት በምንም የሚያንስበት የለም። ሃይማኖቱንና ነገሩን በሰሙ ጊዜ ከምስርና ከግብፅ ብዙ ሰዎች ወደ እርሱ መጡ። ስደተኞችን ይወድ ነበር። መጋደልንና ንጽሕናን ሕግን ያስተምራቸው ነበር። መንፈሳዊ አባቱ እንዳስተማረው አጥሃንን እግዚአብሔርን ወደ ማወቅ ይመልሳቸው ነበር። ጻድቃንንም የጀመሩለትን ሥራ ይፈጽሙ ዘንድ ጥበብን ያስተምራቸው ነበር። መምህራንንም በቅን ያስተምሩ ዘንድ ይነግራቸው ነበር። በቅን ያላስተማሩ ዋጋ እንደሌላቸው የባልንጀራቸውንም በደል ይቅር ይሉ ዘንድ ይነግራቸው ነበር። ከዕለታት በአንድ ቀን አንድ ካህን ከሩቅ አገር ወደ አባታችን ወደ አቡነ ገብረ መንፈስ ቅዱስ መጣም። ከሌላ ሰው በእርሱ ላይ የደረሰበትን ሁሉ ነገረው። ሰው በንስሐ ይድናልን ብሎ አባቱን ጠየቀው። ገብረ መንፈስ ቅዱስ እንዲህ አለም፣ ልጄ ሆይ ጌታችን ኀጣንን እንጂ ጻድቃንን እጠራ ዘንድ አልመጣሁም ያለውን አላስተዋልክም አለው። መዓቱ የራቀ ምሕረቱ የቀረበ ነውና አሁንም መንፈስ ቅዱስ እንዳናገረ ኀጢአተኛ በኀጢአቱ እንዳይሞት ራስህን ለካህን አሳይ። ያም ካህን አባታችን አቡነ ገብረ መንፈስ ቅዱስ ባዘዘው ጊዜ ደስ እያለው ወደ ቤቱ ገባ።
ነገሩን ሲተረጉምላቸው የሰሙት ዘን ብዙ ሰዎች ይመጡ ነበር። በላዩ ጸጋ መንፈስ ቅዱስ አድሮበታልና ድውያንም በጸሎት ይፈውሳቸው ነበር። ላጣን ስርየትን ይለምንላቸዋል፣ ከእግዚአብሔር ዘንድ አማላጅ ነውና። በዚያን ጊዜ እውር መጥቶ እያየ ተመለሰም። ነገሩ በአራቱ ማዕዘን ተሰማ፣ ብዙ ሰዎች ተሰበሰቡም። የሚችላቸው ቦታ እስኪያጡ ድረስ እርስ በርሳቸው ተጨናነቁም። ከእነርሱ ዘንድ የሚጠቅማቸው ስላገኙ አቡነ ገብረ መንፈስ ቅዱስ ሥራውንና ድካሙን ስላወቁበት ፈጽሞ አዘነም። አቡነ ገብረ መንፈስ ቅዱስ በእናቱ ክንድ ሳለ የመላእክት አለቃ ገብርኤል መጥቶ ቀድሞ እንዳሳረግኩ ና ወደ ሰማይ እንውጣ አለው። በክንፉ ተሸክሞ ወደ ሰማይ አወጣው፣ ከእግዚአብሔርም ፊት አደረሰው። ዳግመኛም አብርሃም፣ ይስሐቅ፣ ያዕቆብ፣ 15ቱ ነቢያት፣ 12ቱ ሐዋርያት፣ ቅዱሳን ሁሉ ወዳሉበት አደረሰው። ጌታችንም ከእናንተ በኋላ የተወለደ እርሱን ተቀብላችሁ እጅ ንሱት አላቸው። በገድል ይቀድማችኋልና ከእናንተ ይልቅ በክብር ከፍ ከፍ ይላል። ወደ እኔ በመጣ ጊዜ ከእኔ ጋር ይነግሣልና ንጽሕናውም እንደ እናቴ ማርያም ነው። እናንተ ግን ከእርሱ በታች ትሆናላችሁ። ለአባታችን በሦስትነት ተገልጾ እጁን ዘርግቶ ባረከው፣ እንዲህም አለው፦ በጸሎትና በአማላጅነት ከሲኦል የምታወጣቸው ብዙ ነፍሳት አሉ። ከሰው ተለይተህ ከነብሮችና ከአንበሶች ጋር ገዳም ውስጥ ገብተህ ኑር። ቁጥራቸውም 60 ነብሮች 60 አንበሶች ናቸው። አባታችን አቡነ ገብረ መንፈስ ቅዱስ ጌታችንን እንዲህ አለው፦ የሰጠኸኝ እነዚህ አንበሶችና ነብሮች ምን ይመገባሉ? ጌታችንም እንዲህ አለው፦ የረገጥከውን መሬት ይልሳሉ፣ በዚያውም ይጠግባሉ። ወደ እኔ እስክትመጣ ድረስ ይኸው ምግብ ይሆናቸዋልና። ከዚያ ያሉት ሁሉ ይህን ነገር ሰምተው አደነቁ፣ እነዚህም መላእክት ናቸው። ዳግመኛም ምድራዊ ልብስ ሳይለብስ ራቁቱን ባዩት ጊዜ አፉን ሳሙት። ጌታችንም ያወርደው ዘንድ ገብርኤልን አዘዘው። አባታችንን ወደ ቀደመ ቦታው ፈጥኖ አወረደው። የእግዚአብሔርን ቃል በሰማ ጊዜ ከነበረበት ቦታ ወጥቶ በገዳም ውስጥ ኖረም። ጸሎቱና ልመናው ለዘላለሙ ከእኛ ጋር ይሁን፣ አሜን።